ይሄ የሳምሰንግ ጋላክሲ S22 አልትራ ሪቪው ነው። ከሄ ኦንላይን ጋር በመተባበር ይህንን ቪዲዮ አዘጋጅቼላችኋለሁ። ጋይስ እንዴት ናችሁ? ዛሬ የሳምሰንግ ጋላክሲ S22 አልትራ ሪቪው እናደርጋለን። ሳምሰንግ በዚህ ዓመት S22 ፕላስ እና ከሁሉም ትልቅ እና ሃይ ፐርፎርማንስ ያለው S22 አልትራ ስልክ ይዞልን መጥቷል። ምን ይዞልን መጥቷል? በጣም ለየት ያሉ አዳዲስ ቴክኖሎጂዎች ይዘውበት መጥቷል። የኤስ ፔኑ ከኖት ሲሪየስ ላይንአፕ ውጪ ወጥቶ S22 ሲሪየስ ላይ መጥቷል በውስጡ ይዞት። ነገር ግን ዋናው ጥያቄ ይሄ ስልክ $1200 ነው። ይገባዋል ወይስ አይገባውም ነው። በእኛ ሀገር ዋጋ ደግሞ 62400 ብር ነው። እሱን ለእናንተ ትችላችኋለሁ። ወደ ሪቪዋችን እንግባ። አሁን በጋላክሲ S22 አልትራ ሜን ካሜራ ነው የተቀረጸ። የመጀመሪያ ከስልኩ ዲስፕሌይ ሲጀምር ስልኩ 120 Hz ሪፍሬሽ ሬት አለው። ከዛ በመቀጠል ደግሞ ስክሪኑ በጣም ሰፊ ነው። 6.8 ኢንች ስክሪን ነው እና ኖት ሲሪየስ ከዚህ በፊት የነበረው የኖት 20 አልትራ ከላይ ፍላት የሆነ ዲዛይን ያላቸው ከጎን ደግሞ ከርቭድ ነው። ኦልሞስት ከሱ ጋር የሚመሳሰል ሌላ የጨመሩበት ነገር እስካሁን S22 ሲሪየስ ስልኮች ላይ የስታይለስ ወይም ኤስ ፔኖች አይገቡም። ተጨማሪ ገዝታችሁ ከጎን ከቨር ላይ አድርጋችሁ መጠቀም ትችላላችሁ። ይሄ ግን በውስጣቸው የS22 አልትራ የኤስ ፔንን ይዘው ነው የመጡት። እስካሁን ግን ከኖት 20 አልትራ በኋላ ምንም አይነት የኖት ሲሪየስ አልተለቀቀም። ካሁን በኋላ ኖት የሚሆኑት እነዚህ ይመስሉኛል። ወደ ዲስፕሌዩ ስንመጣ 120 Hz ሪፍሬሽ ሬት ነው ያለው። ያ ማለት ስሙዝሊ ነው የሚሄዱት አፕሊኬሽኖች፣ ጌም ስትጫወቱ እና የምትጠቀሟቸው ነገሮች። ነገር ግን 120 Hz ሪፍሬሽ ሬት የማይፈልጉ አፕሊኬሽኖች ካሉ ባትሪውን የሚቆጥብላችሁ አዳፕቲቭ ዲስፕሌይ ስለሆነ በሚፈልጉት ሪፍሬሽ ሬት ያክል እስከ ታች ድረስ ወርዶ ይሰራል ማለት ነው። ያ ማለት ባትሪ በጣም ነው የሚቆጥበው። ቀጣዩ ነገር ደግሞ ስክሪን ሳይዙ 6.8 ኢንች ነው። ያ ማለት በጣም ትልቅ ነው። ለኤስ ሲሪየስ ስልክ አልትራ ነው። S22 ፕላስ እና S22 ሳይዛቸው ከዚህ ያንሳል። ዲስፕሌያቸው ደግሞ ፍላት ነው። ይሄኛው ከጎን ከርቭድ የሆነ ዲስፕሌይ ነው ያለው እዚህ ላይ የምንመለከተው ማለት ነው። ሌላኛው ዋነኛው ነገር ካሜራዎቹ ናቸው። ካሜራዎቹ እዚህ ጋር ያሉት እንደምታዩት የራሳቸው ሃውሲንግ አላቸው። ከዚህ በፊት የነበረው S22 አልትራ ላይ በአንድ ሃውሲንግ ሞጁል ውስጥ ነበር። እዚህ ላይ ለየብቻ ተለይተው 4 ካሜራዎች አሉት ባክ ላይ። ሜን ካሜራው 108 ሜጋፒክሰል ነው። ሁለቱ ካሜራዎች 10 ሜጋፒክሰል ነው። አልትራ ዋይድ ካሜራው ደግሞ 12 ሜጋፒክሰል ነው እና 120 ዲግሪ ፊልድ ኦፍ ቪው አለው። በጣም ሰፊ ነው። ጥራታቸው ከሁሉም ጥርት ያለው ካሜራ 108 ሜጋፒክሰል ያለው ነው። ማክሮ ሞድ አለው ካሜራው ላይ which means ትናንሽ የሆኑ ዙም ተደርገው የሚነሱ ነገሮች ላይ በደንብ አሪፍ አድርጎ ያነሳልናል ማለት ነው። ካሜራዎቹን እኔ የቀረጽኩበት ቴስት እናደርጋቸዋለን። የቀረጽኩ ያለሁት በሳምሰንግ ጋላክሲ S22 አልትራ የፍሮንት ካሜራው ነው። አሁን በጋላክሲ S22 አልትራ ሜን ካሜራ ነው የተቀረጸ ያለው። ስፔኩ ላይ ስንመጣ እኔ ጋር ያለኝ 12 GB ራም በ256 GB ኢንተርናል ስቶሬጅ ነው። ራም በ8 GB አለ፣ በ12 GB አለ። ኢንተርናል ስቶሬጁ ግን ሜሞሪ ካርድ አይቀበልም። የሚቀበለው የራሱን ስቶሬጅ ብቻ ነው። 256 GB አለ፣ 128 GB አለ። ከዛ በመቀጠል 512 GB አለ። ከዛ በላይ እንፈልጋለን። ምን እንደሚያደርግ አላውቅም። 1 ቴራባይት ሜሞሪ ስልክ ላይ አለ ማለት ነው። ዋጋቸው $1200 ነው ቤዝ የሚነሳው። ከዛ እየጨመረ $100 እየጨመረ ነው የሚሄደው ማለት ነው። ፕራይስ እና ስፔኩ አብሮ ነው የሚያድጉት። አንቦክሲንግ ቪዲዮ ለምን አልሰራም ካላችሁኝ ምንም አንቦክስ የምናደርገው ነገር የለም። በቦክስ ውስጥ የሚመጣው አንድ ገመድ ነው ከታይፕ ሲ ወደ ታይፕ ሲ የሚወስድ ማለት ነው። ቻርጀርም የለውም፣ ኮኔክተር ብቻ ነው። 45 ዋት ፋስት ቻርጂንግ አለው። በጣም አሪፍ ነው። እስካሁን አልተለቀቀም፣ ሳምሰንግ አልለቀቁትም 45 ዋት ፋስት ቻርጀሩን። ግን በጣም ቶሎ ነው ፋስት ቻርጅ የሚያደርገው። 5000 mAh ባትሪ ነው ያለው። አሪፍ ነው። ላይክ 5000 ሆኖ ግን ፋስት ቻርጅ ካላችሁ ደግሞ
ቶሎ ቻርጅ አድርጋችሁ መቀጠል ትችላላችሁ ማለት ነው። አንቦክሲንግ ያላስፈለገበት ሪዝን ይሄ ነው። ቦክሷ ራሱ ቺን ነው የምታክለው። አይፎን 13 አይፎን 12ም እንደዚህ ነው ያደረጉት። ከዚህ በፊት የነበረው s21 አልትራ እንደዚህ ነበረ። ካሁን በኋላም እንግዲህ ይሄ ትሬንድ የሚቀጥል ይመስለኛል። ሪሳይክል ለማድረግ ቻርጀር ዌስት እንዳይሆን ነው። ከዚህ በፊት ሳምሰንግ ያላቸው ሰዎች ድጋሚ አዲስ ቻርጀር እየገዙ ለኢንቫይሮንመንት በሚል ነው። ግን ያው ለነሱ ሰፓሬትሊ ቻርጀሩን እየሸጡ ፕሮፊት ነው የሚጨምርላቸው ብዬ ነው ማስበው ነው። እንደው ግን ዋናው ስልኩ ነው። ይሄ ስልክ አንድሮይድ 12 One UI 4.1 ጋር ነው አብሮ የመጣው። ስፒከሩ ደግሞ ስቴሪዮ ስፒከር ነው። ከታች ቦተም ፋይሪንግ ስፒከር አለ። ከዛ በኋላ ደግሞ ከላይ በስልክ ማውጫ በኩል አይታይም ኦልሞስት እና ስፒከር አለ። ስቴሪዮ ስፒከር ማለት ከሁለት በኩል ነው። አንዱ እንኳን ብሎክ ቢደረግ ከሁለት በኩል ነው የሚሰማው ማለት ነው። ሶ ይሄ ቪዲዮ ደግሞ ከተመቻችሁ እስቲ ላይክ በማድረግ እንደተመቻችሁ ግለጹልኝ። ካልተመቻችሁ ደግሞ መጨረሻ ላይ ላይክ ያደረጋችሁትን ማንሳት ትችላላችሁ። ሲንግል ሲም እና ዱዋል ሲም ይቀበላል። ናኖ የሆነ ሲም ነው። ሌላኛው ነገር IP68 ደስት እና ዋተር ሬዚስተንት እስከ 1.5 ሜትር ለ30 ደቂቃ ይቆያል ውሃ ውስጥ ማለት ነው። ግን የኔ የ2022 s22 አልትራ አሪፍ ስልክ ነው። ኤክሰፕት ዋጋ በ$1200 ከዚህ በሃፍ ፕራይስ የነ OnePlus የነ Xiaomi ጥሩ ስልኮች ይኖራሉ። ኦንሊ እሱ ብቻ ነው የዋጋው ዲፈረንስ ብቻ ነው። ሶ ስፔክ ዋይዝ ዲስፕሌይ the latest display ነው ያላቸው ሳምሰንግ 120 Hz ሪፍሬሽ ሬት አሞሌድ ስክሪን ቪክተስ ጎሪላ ግላስ ጠንካራም ነው ከነበሩት ተሻሽሎ የመጣ ካሜራው ላይ ግን ባክ ካሜራው ላይ በጣም ትልቅ ኢምፕሩቭመንት የለው። ሶ ለኔ የሳምሰንግ ጋላክሲ S22 አልትራ ይሄን ይመስል ነበር ሪቪዋችን። ለኔ አሪፍ የምለው ስልክ ነው። ግን እንግዛ ወይ ይሄን ሁሉ ብር አውጥተን የምትሉኝ ከሆነ S22 አልትራ ከሚሆን S21 አልትራ ሰጀስት አደርጋለሁ። ግን ጀስት በጀት ችግር ከሌለ ይሄንን ሰጀስት አደርጋቸዋለሁ ማለት ነው። የዛሬ የሳምሰንግ ጋላክሲ S22 አልትራ ሪቪው ቪዲዮአችን ይሄን ይመስል ነበር። ሄይ ኦንላይንን አመሰግናለሁ ይሄን ስልክ ስላላኩልኝ ሪቪው እንዳደርግ ቼክ አድርጓቸው። ሌሎች የስልክ ሪቪውዎች እንደዚህ አይነት ቪዲዮዎች የሚመቻችሁ ከሆነ ጆኤል ጣላርጊን YouTube ቻናል ሰብስክራይብ በማድረግ ቤተሰብ ሁኑ። ይመቻችሁ።